ልጅነት እስከዚህ እድሜ ተሸክሙኝ ሆኖ ይሰራል። ሕይወት ባለበት በክቡር ቃሉ እያጽናናኝ ያለው ቤቱ። ልጅነት እስከዚህ እድሜ ተሸክሙኝ ሆኖ ይሰራል። ሕይወት ባለበት በክቡር ቃሉ እያጽናናኝ ያለው ቤቱ። እየረዳኝ ያለው በቤቱ እያጽናናኝ ያለው ቤቱ። እያገዘኝ ያለው በቤቱ እየመራኝ ያለው ቤቱ። ከፊት ያለውና ስንቱን መሰናክል ገለል ያረገ ጌታ በቀኝ በድንቅ እርሱን የያዘ ሰው መቼም አፍሮ አያውቅም። ሰይጣን ይፈር እንጂ ኢየሱስ ሰው አይጥልም። ኢየሱስ ሰው አይረሳ። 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 ኢየሱስ ሰው አይጥልም። ልጅነት እስከዚህ እድሜ ተሸክሙኝ ሆኖ ይሰራል። ሕይወት ባለበት በክቡር ቃሉ እያጽናናኝ ያለው ቤቱ። ከልጅነት እስከዚህ እድሜ ተሸክሙኝ ሆኖ ይሰራል። ሕይወት ባለበት በክቡር ቃሉ እያጽናናኝ ያለው ቤቱ። ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እግዚአብሔር እናመሰግናለን ስለ ድንቅ ቃሉ፣ ስለ ድንቅ መንፈሱ። በዚህ ሳምንት በተለያየ መልኩ የእግዚአብሔር መንፈስ ሲጎበኝ ነበረ ህዝቡን። በጣም በሚያስደንቅ መልኩ ሁሉም የተነካ ይመስለኛል። የጌታ መንፈስ ሁልጊዜ የጌታ መንፈስ ባለበት የእግዚአብሔር ቃል አለ። የእግዚአብሔር ቃል ባለበት የእግዚአብሔር display of power የእግዚአብሔር ቃሉ ባለበት የመንፈሱ መገለጥ አለ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ከምዕራፍ 3 ለማየት የሞከርነው ነገር አለ። ዛሬ ምዕራፍ 3ን ለመጠቅለል ሞክራለሁ። ከተቻለ ምዕራፍ 4ን ሃይላይት አድርጌ በሚቀጥሉት ሁለት ሴሽኖች ለመጨረስ ሞክራለሁ። እግዚአብሔር የተመሰገነ ይሁን። እንደ ክለሳ ትንሽ ሄዳለሁ፣ ከዛ በኋላ ወደ ዋናው ሀሳብ እመጣለሁኝ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አባቶ እናመሰግናለን። ለክብርህ ስፍራውን ቀደስን። የጨለማውን ስልጣን በሙሉ በስም ስልጣን ረገምን። አባቶይ ክብርህ በዚህ ስፍራ ይገለጥ። ቃልህ ይምጣ። ቃል ባለበት መንፈስህ ይገለጥ። እናመሰግናለን። ለህዝብህ ተናገር በመንፈስህ አማካኝነት። ለእኛ ለህዝብህን ወደ አንድ ስቴፕ እንድታመጣን፣ ለአንተ የምንገዛ እንድንሆን እንድትረዳን፣ ስምህ እንዲቀደስ፣ መንግስትህ በእኛ ህይወት ውስጥ እንድትገዛ፣ የክርስቶስ መንግስት ህይወታችን እንዲቆጣጠር ለአንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። ባለፈው ሳምንት እንግዲህ ምዕራፍ 3 ከማቴዎስ ወንጌል ምዕራፍ 3 ለማየት ሞክሬያለሁ። የቶፒኩ ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4 ላይ ኢየሱስን ማየት የሚል ነው የተነሳውበት ቶፒክ። በዛ ቶፒክ ግን ዛሬ እንደው የሆነ አንዩዣል የሆነ ነገር ውስጤ ስለመጣ ተናግሮ ተናገረ ብዬ ብጀምር ደስ ይለኛል። የኢየሱስን ማየት በሚለው ስር ግን ተናግሮ ተናገረ በሚለው ይህንን ሀሳብ እናገራለሁ። ተናግሮ ተናገረ። ያንን ከመምጣቴ በፊት ግን ከላይ ያለውን በጥቂቱ እንደ ወፍ በረር አድርጌ ቶሎ ለመምጣት ሞክራለሁኝ። ስለዚህ የጌታን ዓመት
የተወደደችው የጌታ አመት የኢዮቤልዩ ዘመን ወይም የህግና የነቢያት ዘመን የሚዘጋበት አዲሱ ግን ታይም ክሎክ የወንጌል ክሎክ የሚጀምርበት መሲሁ መሬት የረገጠበት አስቀድሞ የተነገረው ነገር ግን የዳዊት ልጅ የአብርሃም ልጅ በተስፋ ቃሉ እንደተነገረው አሁን ግን የዳዊት ልጅ የአብርሃም ልጅ የሆነው የተወለደው ያ አሁን በመድረኩ ላይ ዮሐንስ ያስተዋውቅና ያለን ከዛ ተነስተን ነው የጀመርነው። ስለዚህ ህዝቡን ወደ ንስሐ ሲጋብዝ እናያለን። ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምረን ወደ ታች ስናነብ ንስሐ ግቡ፣ መንገድ ጥረጉ፣ ተራራው ዝቅ ይበል፣ ዝቅ ያለው ከፍ ይበል፣ ስርጓጉጡ ይስተካከል፣ ሻካራው ይለስልስ እያለ ዮሐንስ ለህዝቡ ህዝቡን ሲጠራና ሲያዘጋጅ እናያለን። ለንስሐ የተጠሩትን ካታጎሪ አይተናል። ለአላዋቂዎች፣ ለሰነፎችና ለፌዘኞች እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 3 ላይ ለፉኝት ልጆች ጭራሽ ለነሱ ሁሉ እግዚአብሔር አምላክ ወደ ንስሐ ሲጠራቸው አይተናል በዛ ስፍራ ላይ እና ያንን ስናይ ግን የሚያስፈራ ነገር አለ። በተለይ ደግሞ በመንፈስ ቅዱስና በእሳት ያጠምቃችኋል፣ መንቹ በእጁ ነው፣ አሁንም ፈጽሞ ያጠራል ስለሚል ያ ነገር ትንሽ የሚያስፈራ ነው። እና ደግሞ ምሳሩ በዛፉ ስር ነው እና ለንስሐ የሚገባ ፍሬ አድርጉ እያለ ከላይ ግን እየገሰጸና እየቆነጠጠ አንዳንዴም መግል እያመገለ ግን ለደህንነታችን ከላይ ሲጀምር እንደዚህ ያደረግና መጨረሻ ላይ ቁጥር 17 ላይ ግን ወደ ክብር ሲከትናል። የእግዚአብሔር ዓላማ ሰውን ወደ ክብር መክተት ነው። ያሳምም እንጂ መጀመሪያ ይቆጣ እንጂ ያሳዝን እንጂ አንዳንዴ ለምሳሌ ያህል በዙም ውስጥ የእግዚአብሔር ሰው ሲናገር ከመዝሙር 28 ላይ ድምፅ ቃሌን ብትሰሙ ኖሮ እያለ ሲናገር እናያለን። ብትሰሙ ይኖሮ ከስንዴው ስብ ባበላዋችሁ ነበረ፣ ከአለቱ ማርን ባበላዋችሁ ነበረ ይላል። እና ያ ባበላችሁ ቢሆን ኖሮ ባበላኋችሁ ነበረ የሚለው እንትን አይደለም፣ የሰውኛ ንግግር አይደለም። አሁን ለምሳሌ ባይሰበር ኖሮ እንደዛ አይነት እንደማለት ነው። ይሄኛው ግን የሚናገረው እንደዛ አይደለም። የአባታዊ ንግግር ነው። አባት ለልጁ እያባበለ እንደዚህ ብትሆን ኖሮ እንደዚህ አደርግልሃለሁ በሚለው የአባት ፍቅር የሞላበት አባታዊ ግብዣ ነው። ብትሰሙኝ ኖሮ እኔ ከስቡ ከስንዴው ስብ ወይም ፋይን ፍሎር ከአለቱ ማርን ባወጣው ነበር። ወይም እኔ እንደውም ምለው ምንድን ነው ከአለቱ ውስጥ ማር የማውጣት ጥበብና እውቀት ይሰጣል። ማለት ብትሰሙኝ ኖሮ የሚለው ልጅ ለልጅ የምትናገሩት ነገር የለም፣ እንዲያደርግላችሁ የምትመኙት እንደዛ ማለት ነው። እና ህዝቡን ይጋብዛል። ምዕራፍ አንድ ላይ ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 አካባቢ ጥረጉ፣ አስተካክሉ፣ መንገዱን አስተካክሉ፣ ከፍ ያለ ነገር ዝቅ ይበል፣ ዝቅ ያለ ከፍ ይበል፣ ጠማማው ይስተካከል፣ አለበለዚያ ምሳር በሳ አለ፣ እናንተ የፉኝት ልጆች ወደዚህ ቁጣው እንዲመጣ ማን ነገራችሁ እያለ ሲያስፈራራ እናያለን። ነገር ግን 17 ላይ ሰማይ ሲቀደድ እናያለን። ለንስሐ የእግዚአብሔር ነገር ሰዎችን ሲጋብዝ እኛን ሲጋብዝ ሲያባብለን ክብሩ ለመክተት ነው፣ ድምፁን ለማሰማት ነው፣ ከመንፈሱ ጋር ሊያገናኘን ነው፣ ኢየሱስን በዛ ስፔክታኪላር እንድናየው ነው። ያንን ለማሳየት ነው። ዓላማው የፍቅር ነው። ዓላማው የክብር ነው። ዓላማው የከፍታ ነው። ዓላማው የእግዚአብሔርን አብ ድምፅ እንድንሰማ ነው። የመንፈሱን መገለጥ እንድናይ ነው።
ኢየሱስን በውበቱ እንድናየው ነው። ያ ነው ዓላማው። ከላይ ቆንጥጦ ከላይ ትንሽ እየተቆጣ እያስፈራራ፣ ግን ጌታ ኢየሱስ እያባበለ ነው የሚያስፈራራው አይደለ? ዝም ብሎ ተቆጥቶ ዝም ብሎ አይ፣ ነገር ግን እያባበለ ነገር ግን ወደ ክብር እና እሱን እናያለን ዛሬ። ቁጥር 17 ላይ እንደዚህ ይላል፣ ከላይ ግን ለንስሐ የሚገባ ፍሬ አድርጉ የሚለውን ትንሽ ልበል። የንስሐ የሚገባ ፍሬ የሚለው ትንሽ ለመጨበጥ ያስቸግራል ብዬ ስላሰብኩ፣ ለንስሐ የሚገባ ፍሬ የሚለው አዘውትሮት የት ጋ ነው የሚለውን እንድናይ ነው። የት ነው የምናዘወትረው? ለንስሐ ፍሬ ማለት ንስሐ ፍሬ ስንል የምናዘወትረው ቦታ አለ፣ ወይም የምናዘወትረው ጊዜያችን የሚያልቅበት ቦታ አለ። የት ነው የምናዘወትረው? እሱን እንድናይ። ኦኬ። ደግሞ አዘውትረን የምንበላው ምንድን ነው? ወይም አዘውትረን የምናየው ወይም አዘውትረን የምንሰማው ያ ምንድን ነው? ያ ከንስሐ ፍሬ ጋር የተያዘ ነገር ነው። አዘውትረን ጊዜያችን የሚያልቅበት የእኛ አዘውትሮት የት ነው? እና እነዛን ሁለቱን ነገሮች የምናይ ከሆነ ለንስሐ የሚሆን ነገር ይገኛል። ማለት የንስሐ ፍሬ የሚለው ንግግርና ሕይወት አንድ ሲሆን ማለት ነው። አካሄድና ንግግር አንድ ሲሆን ማለት ነው። እና ያንን ለማምጣት ግን አዘውትሮት የት ነው? የምንበላው አዘውትረን የምንበላው ምንድን ነው? የምንበላው የምግብ አይነት ምንድን ነው? ኦኬ። ከየቦታው የምንወስደው ነገር አለ። ለስጋችን በአፋችን ነው የምንበላው። ለውስጣዊ ማንነታችን ግን በአይናችንና በጆሯችን ነው የምንበላው አይደለ? ስለዚህ ያን እንድናይ ፈልጌ ነው። የንስሐ ፍሬ የሚለው ከዛ ጋር የተያዘ ነገር ነው። እዛ ጋር ምን ጣቢያውን የምናስተካክል ከሆነ የንስሐን ፍሬ እናያለን ነው። ኦኬ። ስለዚህ ከዛ በኋላ ወረድ ብዬ አያለው። የኢየሱስ መጠመቅ ለምን አስፈለገ የሚለው ባለፈው ለማየት ሞክሬያለሁ፣ ግን ትንሽ ልበልና ልውረድ። የመጥምቁ ዮሐንስ ዋናው ስራ ኢየሱስን ማስተዋወቅ ብቻ ሳይሆን ወደ መድረኩ ማምጣት ነው። እስራኤልን ከነቢዩ ከመሲሁ ጋር ማገናኘት ነው። ዮሐንስ ወንጌል ምዕራፍ 1:33 ላይ እንደዚህ ይላል። 1:33 ላይ እንደዚህ ይላል፣ ከቁጥር 31 እኔም አላውቅም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመኩ እኔ መጣሁ ይላል። ለእስራኤል እንዲገለጥ የእግዚአብሔር በግ ይላል። ከላይ ስታነቡት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ከኋላ ግን እኔም አላወቅሁትም ነበረ፣ ነገር ግን በውሃ እንዳጠምቅ የነገረኝ እሱ ለእስራኤል እንዲገለጥ ነው። ለዚህ ነው ማጠምቀው ነው የሚለው። ስለዚህ 31 ጀምሮ እኔም አላውቅም ነበረ፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ አጠምቃለሁ፣ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይም እንደ ርግብ ሆኖ ሲወርድ አየው፣ በእርሱም ላይ ኖረ። እኔም አላውቀውም ነበረ፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ቅዱስ ሲወርድበት ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቀው እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። ስለዚህ የማገናኘት ወይም የማስተዋወቅን ስራ እየሰራ እንደሆነ ባለፈው ለማሳየት ሞክሬአለሁ። የክህነት ስራ ነው ብያለሁ። በጉን ለሞት ሲያዘጋጅ ሲያሰናዳ እናያለን። የእግዚአብሔርን በግ ማለት ነው። ሌላኛው ከኃጢአተኞች ጋር አንድ ነው ወይም አንድነትን አይደንቲፋይ ያደረገ ነው። ለዛ ዘጸአት ምዕራፍ 12ን እንድናይ ነበር ባለፈው ያሳየሁት። እሷን ትንሽ አንብቤ ወርዳለሁኝ። ዘጸአት ምዕራፍ 12 እንደዚህ ይላል። ኦኬ። ዘጸአት ምዕራፍ 12 ከቁጥር ከአምስት ጀምሮ አነባለሁ። የእናንተም ጠቦት ይላል፣ የእናንተም ጠቦት
ነውር የሌለበት የአንድ አመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት እያለ ይናገራል። ከላይ ግን ቁጥር 5 የእናንተ ጠቦት ነውር የሌለበት የአንድ አመት ተባት ይሁን ከበጎች ወይም ከፍየሎች ይሁን ይላል። ውሰድ ይላል። ከበጎች ወይም ከፍየሎች። በጎች ያው ኢየሱስ ክርስቶስ የእግዚአብሔር በግ፣ ቅዱሱ የእግዚአብሔር በግ ነው። ከፍየሎች የሚለው ኢየሱስ ክርስቶስ ለኛ ኃጢአት ሆነ፣ ከኃጢአተኞች ጋር አንድ ሆነ፣ ህዝቡን አንድ ላይ ለሞት ሲወስድ እናያለን። ባለፈው ዮርዳኖስን እንዳየነው ታቦቱ ወደ ዮርዳኖስ ሲገባ ህዝቡም አንድ ላይ ወደ ዮርዳኖስ ሲገባ እናያለን። ሚረር ኢሜጅ ዮሐንስ ሊያደርግ ያለውን እንደ በመስተዋት እንደሚታይ ነገር ነው። ሚረር ኢሜጅ ነው የዮርዳኖስ ወንዝ ኢያሱ ያደረገው ነገር ማለት ነው። እና ያንን እንደ ያኔ በተግባር ታቦቱ ነበር የገባው። አሁን ግን የእግዚአብሔር ታቦት የሆነው ኢየሱስ ግን በአካል በስጋ ተገልጦ ዮሐንስ ሲያስገባው እናያለን፣ ካህኑ ሲያስገባው እናያለን። ዮርዳኖስ ላይ ግን ታቦቱን ካህናት ናቸው አይደል? ሌዋውያን ናቸው ተሸክመው ያስገቡት። ሌዋውያን ወደ ዮርዳኖስ አስገብተውታል። እዚህም ደግሞ ዮሐንስ ኢየሱስን ወደ ውሃው ሲያስገባ እናያለን። የኢየሱስ ሞት የህዝቡ ሞት ነው። የኢየሱስ ትንሣኤ የህዝቡ ትንሣኤ ነው። በዮሐንስ ጥምቀት ውስጥ ኢየሱስ ክርስቶስ የዮሐንስን አገልግሎት አፕሩቭ እያደረገ ነው። ኦኬ። ባለቤቱ አፕሩቭ ያላደረገውን ነገር ተራው ሰው አፕሩቭ ሊያደርገው አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ጽድቅን ሁሉ ልንፈጽም ይገባል ብሎ የህግ ባለቤት ራሱ ህግ ሆኖ እያለ ህግን ተላላፊ አይሆንም ብለን ባለፈው ለመናገር ሞክሬያለሁ። ስለዚህ የእግዚአብሔር ምስክርነት ነው የዮሐንስ አገልግሎት፣ ወይም የዮሐንስ አገልግሎት ከእግዚአብሔር ስለሆነ የእግዚአብሔርን እግዚአብሔር አይቃወምም ወይም እግዚአብሔር አይተላለፍም ማለት ነው። ስለዚህ ያንን ለማሳየት ሞክሬያለሁ እና ወረድ እላለሁ ይህን ቶሎ ብዬ እና እዚች ላይ ወርዳለሁ። እዚች ማቴዎስ ወንጌል ምዕራፍ 3 16ና 17 እናገራለሁ። እንደዚህ ይላል፣ ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በእሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሰማያት ተከፈቱ። ኢየሱስን ካጠመቀ በኋላ ልክ ሲነሳ ከወጣ በኋላ ሰማያት ተበረገዱ። ሰማያት ተበርግዶ ግን የእግዚአብሔር መንፈስ በርግብ አምሳል ጌታ ኢየሱስ ክርስቶስ ላይ ሲያርፍ እናያለን። ቅድም ስነሳ የተናገርኩት ምንድን ነው? ተናግሮ የሚለው ጥንት በአባቶቻችን ዘመን በብዙ አይነትና በብዙ ጎዳና በነቢያት ተናግሮ አለ። ተናግሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ በአሁኑ በዘመኑ መጨረሻ ግን ለማን ተናገረን? በልጁ ዓለማትን በፈጠረበት ደግሞም የሁሉ ወራሽ በሆነው ዓለማትን በፈጠረበት በልጁ ለእኛ ደግሞ ተናገረን። ይሄ ምዕራፍ 3 16ና 17 ዕብራውያን ምዕራፍ 1 2 3 ይመስለኛል። የዕብራውያን ምዕራፍ 1 3 ምዕራፍ 1 ከቁጥር 1 2 3 ላይ የተገለጠው ቃል ይሄኛው በዲስፕሌይ መልኩ ነው፣ ያኛው ግን ያንን ቁጭ የሚያደርግ ይመስለኛል። ወረድ ብለን ስናነብ እግዚአብሔር ተናግሮ አስቀድሞ ተናግሮ በተለያየ መልኩ ተናግሮ ፒስ ሜል አይደል? ለምሳሌ አይተ እንደሆነ ምንድን ነው የሚለው መጀመሪያ ምግብ ቢፌ ሲዘጋጅ ምንድን ነው መጀመሪያ እንደ ጁስ ነገር ይቀርባል።
ከዛ በኋላ ትንሽ ቆይቶ ደግሞ እንደ ሾርባ ነገር ወይም እንደ የሆነ ነገር ይቀርባል። ከዛ ደግሞ ከሱ በኋላ እያለ ወደ ዋና ወደ ጠንካራው ነገር ከዛ በኋላ እየበላን እንደገና እንደዚህ እያለ የሚቀጥል ነገር ነው። እግዚአብሔር የተናገረው በዚህ መልኩ ነው። ኦኬ፣ መጀመሪያ ፒስ ባይ ፒስ ኢሳያስ ምዕራፍ 28 አካባቢ ይመስለኛል፣ መስመር በመስመር ጥቂት በዚህ ጥቂት በዚያ አይደለ? የተወሰነውን ትንሽ ይገልጣል፣ ከዛ የተወሰነውን እያሳየ እያባበለ መጨረሻ ላይ ኢየሱስ ላይ ያደርሳል። በነቢያት ተናግሮ በተለያየ መልኩ ተናግሮ አሁን ግን በልጁ ተናገረን። አሁን ግን በማን ተናገረን? በልጁ ተናገረን። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ በሱ ተናገረን። ያ በኢየሱስ ተናገረን የሚለው በሱ ደስ የሚለኝ የምወደው ልጄ ይህ ነው ያለው ያ ድምፅ ነው። እዚህ ጋር የተናገረው ነው ኢየሱስ ለእኛ የተናገረው። ባይ ዘ ወይ ይሄ ወልድ ባለበት ሁሉ ሁሌ ማን አለ? መንፈስ ቅዱስ አለ። ወልድ ባለበት አብ አለ። ወልድን ስታዩት ከጥምቀት በኋላ ሲወጣ አብ ሰማያት ሲከፈቱ እናያለን እና አብ ሲናገር እናያለን። አብ መናገር ብቻ ሳይሆን መንፈስ ቅዱስም ደግሞ ሲገለጥ እናያለን። ሰማያት ተቀደዱ የሚለው ማቴዎስ ወንጌል ምዕራፍ 27 51 ከዛ ጋራ የሆነ ተመሳሳይ መልክ አለው። ጌታ ኢየሱስ ክርስቶስ የመጨረሻውን ኤሎሄ ኤሎሄ ላማ ሰበክታኒ ካለ በኋላ ምንድን ነው? መጋረጃው ከላይ ወደ ታች ተቀደደ ይላል። ተቀደደ የሚለው ከእግዚአብሔር ጋር ተገናኘን አይደለ? መጀመሪያ ተዘግቶ ነበረ። ካህናት ሊቀ ካህኑ በዓመት አንዴ ነው የሚገባው። ያ ግን ተቀደደ። ያ ዲስፕሌይ ይመስለኛል እና ሰማያት ተከፈቱ ይላል። ሰማያት ሲከፈቱ ግን የአብ ድምፅ መሰማት ጀመረ። በማን? በክርስቶስ። የአብ ድምፅ መሰማት ብቻ ሳይሆን መንፈስ ቅዱስም በዛ ስፍራ ላይ ሲገለጥ እናያለን። እና እዛ ላይ አንደኛ ዮሐንስ 5 ከ6 ከ16 እስከ 13 ያለውን እስቲ ለማየት እንሞክርና ከዛ የምናገረው ይኖራል። አንደኛ ዮሐንስ ምዕራፍ 5 ከ6 ጀምሮ በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ። በውሃና በደሙ እንጂ በውሃ ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩትም መንፈሱና ውሃው ደሙ ሶስቱ ናቸው። ሶስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከሰው የእግዚአብሔር ምስክር ከሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን እጽፍላችኋለሁ። እንግዲህ ሶስት ነገሮች ተጠቅሰዋል። ከማቴዎስ ወንጌል ምዕራፍ 3 16 እና 17 ጋር የተያያዘ ይመስለኛል። እና ውሃና ደሙ እንደገና ደግሞ መንፈሱ
ሶስቱን ነው ምናየው እዚህ ጋር ውሃውን እናያለን ደሙን እናያለን እንደገና ደግሞ መንፈሱን እናያለን በማቴዎስ ወንጌል ምዕራፍ 3 16 17 ላይ ውሃውን እናያለን ደሙ ሞቱን ሪፕሬዘንት ያደርጋል ሞቱን ያሳያል ውሃው ጥምቀቱን ያሳያል በውሃው ማሳየት ኦፕን ዲስፕሌይ በመድረክ ላይ እንደማስተዋወቅ ነው ከላይ የሚመጣው ድምፅ ይህ በሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ስለ እግዚአብሔር ስለ ልጁ የሚመሰክረው ነው እግዚአብሔር አብ ብቻ አይደለም የሚመሰክረው መንፈስ ቅዱስም በእርግብ አምሳል በክርስቶስ ላይ በመሆን ሲመሰክር እናያለን ስለዚህ አብ ወልድ መንፈስ ቅዱስ ምስክር ስለ ኢየሱስ ክርስቶስ ስለ ወልድ ሲመሰክሩ እናያለን ከእሱ ጋር በተጨማሪ ግን ውሃውና ደሙ መንፈሱ ምስክርነትን ሲያሳዩ እናያለን ውሃው ላይ ቅድም በማቴዎስ በዮሐንስ ወንጌል ምዕራፍ 1 31 ላይ ለእስራኤል ይገለጥ ዘንድ በውሃ አጠምቃለሁ ይላል ለእስራኤል ይገለጥ ዘንድ በውሃ አጠምቃለሁ ይላል ውሃው የምስክርነቱ ነው የእግዚአብሔር ልጅ እንደሆነ መሲሁ እንደሆነ ለእስራኤል የመጣው መሲህ የብሩክ ልጅ የእግዚአብሔር ልጅ የሆነው ኢየሱስ እንደሆነ ለማሳየት በውሃ ሲያስተዋውቅናል የማጠምቀው ለእስራኤል እንዲገለጥ ነው ኦኬ ለእስራኤል ይገለጥ ዘንድ ለዚህ አጠምቃለሁ ዮሐንስ ወንጌል ምዕራፍ 5 30 እና 36 ላይ ብናይ የሰውን ምስክርነት ዮሐንስ ስለኔ መስክሯል አለ ዮሐንስ በእናንተ ዘንድ በነበረ ጊዜ እንደ መብራት ለጥቂት ጊዜ ተደስታችሁ ነበር ይላል ዮሐንስ ስለኔ መስክሯል አለ እኔ የሰው ምስክር አልቀበልም አለ ነገር ግን ከዮሐንስ ምስክር የሚበልጥ ሌላ ምስክር አለ አለ አብ የሰጠኝ ስራ እሱ ራሱ ይመሰክራል እንደገና ደግሞ አብ ስለኔ ይመሰክራል ይላል እስቲ ላንብበው እንደዚህ ይላል ቅርታ ከሰላሳ ጀምሮ እኔ ከራሴ አንዳች ላደርግ አይቻለኝም እንደሰማው ፍርዳለሁ ፍርዴ ቅን ነው የላከኝ ፈቃድ እንጂ ፈቃዴን አልሻምና እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም ስለ እኔ የሚመሰክር ሌላ ነው እርሱም ስለ እኔ የሚመሰክረው ምስክር እውነተኛ እንደሆነ አውቃለሁ እናንተ ወደ ዮሐንስ ልካችኋል እርሱም ለእውነት መስክሯል እኔ ግን ከሰው ምስክር አልቀበልም እናንተ እንድትዱ ይህንን እላለሁ እንጂ እርሱ የሚነድድ የሚያበራ መብራት ነበረ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና የላከኝ አብ እርሱ ደግሞ እርሱ ስለ እኔ መስክሯል ይላል አብ መስክሯል ጌታ ኢየሱስ ክርስቶስ የአብን ምስክርነት ኮት ያደርጋል ነገር ግን ዮሐንስ ደግሞ መስክሯል ዮሐንስ ወንጌል ምዕራፍ 1 ላይ ስናይ ስሙ ዮሐንስ የተባለ አይደል ስሙ ዮሐንስ የተባለ ስለ ብርሃን ሊመሰክር መጣ ይላል ከእግዚአብሔር የተላከ ስሙም ዮሐንስ የሚባል አንድ ሰው ነበረ እርሱ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ስለዚህ ዮሐንስ መስክሮ ነበረ ቁጥር 33 ላይ ስትመጡ ግን እንደዚህ ይላል ለእስራኤል ይገለጥ ዘንድ ለዚህ አጠምቃለሁ ካለ በኋላ ግን ወደታች ወርዶ እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ የእግዚአብሔር ልጅ እንደሆነ መስክሬአለሁ ስለዚህ ዮሐንስ በጥምቀቱ የእግዚአብሔር ልጅ እንደሆነ መስክሯል ኦኬ ውሃው ደሙና መንፈሱ ይመሰክራሉ እግዚአብሔር ይመሰክራል ስለማን ስለ ልጁ ስለ ኢየሱስ ክርስቶስ ስለዚህ በእሱ ደስ የሚለኝ የምወደው ልጄ ይህ ነው ይሄ በእሱ ደስ የሚለኝ
የሚወደው ልጄ ይህ ነው የሚለው ድምጽ ራሱ የሚኖር ድምጽ ነው የሚቀመጥ ድምጽ ነው በህይወታችን ውስጥ የሚቀመጥና የሚኖር የማይጠፋ ድምጽ ነው በኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አብ የመሰከረው በሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለው ድምጽ ከመንፈስ ቅዱስ ዲስፕሌይ ጋራ የማይጠፋ ነገር ነው በእኛ ህይወት ውስጥ የሚኖር ነው ዝም ብሎ የተገለጠ አይደለም ለነገሩ ይሄ ቁጥር 16 እና 17 አዲስ ኪዳን በቁንጽል ማለት ነው አዲስ ኪዳን በቁንጽል ማለት ነው ቁጥር 16 እና 17 አዲስ ኪዳን ማለት ነው ኢየሱስ ሊገለጥ ያለው አብ ድምጹን ሊያሰማ መንፈስ ቅዱስ ራውን ሊሰራ እንደ በጥቂቱም በመልክ እንደ ማሳያ አድርጎ መልእክቱ ይሄ ነው ነው ሊደረግ ያለው ይሄ ነው ነው ከዚህ በፊት ዓለም ከተፈጠረ ጀምሮ ሰማይ ተቀዶ አያውቅም ሰማይ ተቀዶ አያውቅም the ultimate goal የኛ ultimate goal የእግዚአብሔርን ወደ እግዚአብሔር ክብር መግባት ነው ወደ እግዚአብሔር ክብር መግባት ብቻ ሳይሆን የእግዚአብሔርን ክብር ተሸክሞ የመሄድ ነው ይሄ ነገር በእኛ ህይወት ውስጥ የሚኖር ነው ዛሬ እንደ ልብስ ምናወጣው ነገ ምን ለብሰው አይነት አይደለም ይሄ ሁሌ የሚኖር ነገር ነው ድምጹ ይኖራል መንፈሱ ሁሉ ጊዜ አለ ክርስቶስ አለ ክርስቶስ ባለበት የእግዚአብሔር ድምጽ አለ መንፈሱ አለ ስለዚህ የኛ ስራ ለምሳሌ አይደል ነርስ ልንሆን እንችላለን ወይም ክሊነር ልንሆን እንችላለን ወይም ደግሞ ዴሊቨሪ ማን ልንሆን እንችላለን የትኛው ዶክተር ልንሆን እንችላለን ይሄ ተግባራችን ለአደባባይነት ነው የሚጠቀመው እግዚአብሔር የእግዚአብሔርን ክብር ይዘን ሄደን የእግዚአብሔርን ክብር እንድናሳይ ነው ሰው የአብን ድምጽ እንዲሰማ ነው ሰው የመንፈስ ቅዱስን ዲስፕሌይ እንዲያይ ነው ክርስቶስን እንዲያይ ነው የኛ አልቲሜት ጎል ይሄ ነው እንጂ የሆነ ቦታ ሰርተን ገንዘብ አግኝተን የሆነ ቤት ሰርተን የሆነ ልጆች ወልደን ከዛ በኋላ የሆነ ነገር እንድንሆን አይደለም ያ ጥሪ አይደለም በፍጹም ከዛ ጋር የተያዘ ነገር በፍጹም የለውም ያ ቦታ ግን አዜ ዲስፕሌይ አዜ ግራውንድ የኢየሱስን ክብር ለማሳየት እንደ ማስተዋወቂያ መድረክ ነው የሚሆነው እንጂ በምንም ታምር የኛ መኖሪያ አይደለም ወይም አልቲሜት ጎላችን አይደለም የእግዚአብሔር አላማ ለኛ ወደ ክብሩ ማስገባት ነው በመንፈስ ቅዱስ ተሞልተን የእግዚአብሔርን ድምጽ እየሰማን እንድንኖር ነው ይሄ this is the ultimate picture በሌላ ቋንቋ this is church ይሄ ክብር ቸርች ነው ወይም ይሄንን ቁጥር 16 እና 17ን ስናይ የእግዚአብሔር ቤተ መቅደስ የሚል ነገር ኤኮ ያደርጋል የእግዚአብሔር ቤተ መቅደስ በቤተ መቅደሱ የእግዚአብሔር ክብር ሲገለጥ ሰማያት ሲከፈቱና እግዚአብሔር አብ ሲናገር መንፈሱ ለአንዱ መዝሙር ለአንዱ ትንቢትን ለአንዱ ፈውስን ለአንዱ በልሳን መናገርን በዛ ልዩ አይነት ታምራቶች ሲከናወኑ የሚታይበት ቦታ ማለት ነው ኢየሱስ የሚታይበት ይሄ ቤተ ክርስቲያን ነው ባጭሩ ቤተ ክርስቲያን በቁንጽል ስትመለከቱ ማለት ነው ዮሐንስ ወንጌል ምዕራፍ 2 ላይ ለፈሪሳውያን ምን አለ ይሄንን ቤተ መቅደስ አፍርሱት ከሶስት ቀን በኋላ አስነሳዋለሁ አላል ይሄንን ቤተ መቅደስ ነው ሰዎች ሊያፈርሱ የሞከሩት ኦኬ ጌታ ኢየሱስ ክርስቶስ ስለ ሰውነቱ ተናገረ እንጂ ስለ ቤተ መቅደሱ አይደለም አይደል ያለው መጽሐፉ እንደዛ የሚለው ስለዚህ በዚህ ስፍራ ላይ ለኢየሱስ የሚሰጥ ምስክርነት ነው በውሃው አደባባይ ላይ ሲመሰክር እናያለን ደግሞ በደሙ አይደል ካህኑ ማለት በዚህ ሰዓት መጥምቁ ዮሐንስ ወደ ውሃው ሲያስገባ እናያለን ወደ ሞት ሲወስደው እናያለን ሞቱ ከደሙ ጋር የተያዘ ነው ደሙ ስንል ሞቱን መናገራችን ነው አይደል
ካልሞተ ደሙን መናገር አንችልም አይደል እንዴ? ካልሞተ ደሙን መናገር አንችልም። ስለዚህ ሞቱን ይጠቅሳል። ሞቱን ነው ዲስፕሌይ የሚያረጋው። በሞቱ የእግዚአብሔር ልጅ መሆኑን ያሳያል። እስቲ ዮሐንስ ወንጌል ምዕራፍ 19:31 ላይ ነው የነን ቦታ ትክ ብሎ መቆየት ይጠይቃል። ባለፈው የእግዚአብሔር ሰው ሲያስተምሩን ቆይቼ የእግዚአብሔርን ደጅ ጠናው። ቆይቼ መቆየት የእግዚአብሔር መንፈስ ድምጽ አለ የሚል ድምጹ ቆይ ሲል ከኛ አንቸኩልም፣ መንፈሳችን ይረጋጋል። ቆይተን ድምጹን መስማት በመቆየት ድምጹን ማየት ወይም ክብሩን ማየት። ከረግረግ አወጣኝ፣ በድንጋይ ላይ አቆመኝ፣ ሰኪዩር አረገኝ፣ እንዳልናወጥ አደረገኝ። ቆየ የሚለው ነገር ነው። አሁን የእግዚአብሔር ዓላማ ሰውን ወደዛ እየገፈተረ ማስገባት ነው። እየተቆጣም እየቆነጠጠም እየገረዘም እያጽናናም አንዳንዴ ኃይለ ቃልም እያሰማ ቀስ እያለ ግን ወደ ክብሩ ነው። ዮሐንስ ወንጌል 19:31 ላይ እንደዚህ ይላል፣ አይሁድም የማዘጋጀት ቀን ስለሆነ ይላል። የማዘጋጀት ቀን የሚለው ባለፈው ለማሳየት እንደሞከርኩት ከፋሲካው በኋላ ሞቱ ማለት ነው። ከፋሲካው በኋላ የሚቀጥለው ቀን ሆሊ ኮንቮኬሽን ነው። ከዛ በኋላ የሚቀጥለው ቀን የዝግጅት ቀን ነው ለሚቀጥለው ሰንበት። የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበረና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ከ19:31-35 ጭፍሮቹ መጥተው የፊተኛውን ጭን ከእርሱም ጋር የተሰቀረውን የሌላኛውንም ጭም ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያው ደምና ውሃ ወጣ ይላል። ውሃውና ደሙ እዚ ጋ ከሞቱ ጋር በተያያዘ መልኩ ያሳያል። ያው በሕክምናም ቢሆን አንድ ሰው ከሞተ ደሙ ያው ከዛ በኋላ በደም ውስጥ ብዙ ውሃ አለ አይደል? ስንት ፐርሰንት ነው? 90% ነው አይደል? እንግዲህ እናንተ ታውቁታላችሁ። ሲወጋ ደሙና ውሃው ወጣ ይላል። ሞቱን ነው የሚያሳየው። እዚህ ጋር ደሙ ሞቱን ነው የሚያሳየው። ስለዚህ ደሙ ምስክርነት አለው፣ የእግዚአብሔር ልጅ እንደሆነ ምስክርነት አለው። እያነበብኩ ሄዳለሁኝ። 35 ያየውም መስክሯል፣ ምስክርነቱም እውነት ነው። ኦኬ፣ ያየውም መስክሯል፣ ምስክሩም እውነት ነው። እናንተ ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል ይላል። ስለዚህ ያየው መስክሯል። ስለዚህ ደሙ ይመሰክራል። ማቴዎስ 27:42 ላይ ልምጣ እስቲ። 26:63 እንዲል መጀመሪያ 26:63 ማቴዎስ 26:63 ኢየሱስ ግን ዝም አለ ይላል። ያው ኢየሱስን ወደ ፍርድ አምጥተው ማለት ነው። ያስቆሩት ይሁዳ ከከዳው በኋላ መከሸጠው በኋላ ወደ ካህናት አለቆች አምጥተውት ማለት ነው። ከላይ ብዬ ላንብብ እስቲ። ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብ አንድስ እንኳ አትመልስምን አለው። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆን እንደሆነ አትነግረንምን? በሕያው እግዚአብሔር አምልሃለሁ አለው። ኢየሱስም አንተ አለ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለ። ኦኬ፣ አንተ እንዳልከው ነው የእግዚአብሔር ልጅ ነኝ ነው። የእኔ ስም አሁን ኢያሱ ነው።
ኢያሱ ነው በማለቴ ምንድን ነው ያጠፋሁት? ቤተሰቦች የሰጡኝ ስም ነው እና ወዴት ልሂድ? ኢያሱ ከመሆን ውጪ ወዴት ልሂድ? ኢየሱስም እንደዛው ነው የእግዚአብሔር ልጅ ነው የከተተክ ብለው ሲጠይቁት no that's right ልክ ነው አለ እንደተናገርከው ነው አለ አንተ እንደተናገርከው ነው አለ የት ሂድ እሺ ምን ብሎ ይቀይር ራሱ የእግዚአብሔር ልጅ ነው እና የእግዚአብሔር ልጅ ነኝ ባለ ብሎ በኃይል ቀኝ ሲቀመጥ ታያላችሁ ሲል ሊቀ ካህኑ ልብሱን ሲቀድና ሞት ሲፈረድበት እናያለን ሞቱ ደሙን እንደሚያሳይ ለማሳየት ሞክራለሁ ስለዚህ በሞቱ የእግዚአብሔር ልጅ እንደሆነ መስክሯል የእግዚአብሔር ልጅ ስለሆነ ነው የገደሉት የጌታ ኢየሱስ ክርስቶስ ትልቁ ጥፋት እኔ የእግዚአብሔር ልጅ ነኝ ስላለ ነው ራሱን ከእግዚአብሔር ጋር ስላስተካከለ ነው የእግዚአብሔር ልጅ ስለሆነ አይቀይርም ራሱን ኦኬ የኔ ቁመት አለ 1.76 ነው እንደዚህ ነው ከቁመቴ ወርጄ 1.50 ሆኜ መሄድ አልችልም ኦኬ 1.76 ሆኜ በመሄዴ አይ ሊፈረድብኝ አይገባም እንደዛ እንደማለት ነው የእግዚአብሔር ልጅ ነኝ ልክ ነው አንተ የተናገርከው ትክክል ነው ሲል እንዴት የእግዚአብሔር ልጅ ነኝ ትላለ ብሎ ሞት ፈረደበት ምን ይመስላችኋል ሲላቸው ሞት ይገባሃል አሉት ስለዚህ በሞቱ የእግዚአብሔር ልጅ እንደሆነ ተመስክሯል ኦኬ ማቴዎስ ወንጌል ምዕራፍ 27 42 እስከ 44 ያለውን ማየት እንችላለን ያ እንደገና ሲመስክርና ያለን በሞቱ በመንፈሱ መንፈሱም ደግሞ ይመስክራል ይላል ማቴዎስ ወንጌል ምዕራፍ 3 16 እና 17 ላይ መንፈስ ቅዱስ እንደ ርግብ አምሳል ሆኖ በጌታ ኢየሱስ ክርስቶስ ሲያርፍና ያለን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ብሎ ሲመስክርና ያለን ዮሐንስ ወንጌል ምዕራፍ 17 ላይ ወረድ ብላችሁ ስታነቡ 7:37 ላይ መንፈስ ስላል ኢየሱስ ስላል ከበረ መንፈስ ገና አልወረደም ይላል የተጠማ ሁሉ ወደ እኔ ይምጣና ይጠጣ ከሆዱ የህይወት ውሃ ወንዝ ይፈልቃል ብሎ ባለ ጊዜ ያንን የተናገረው ይላል ገና ኢየሱስ ስላል ከበረ መንፈስ ቅዱስ አልመጣም ይላል ወይም መንፈስ ቅዱስ አልወረደም ይላል ወይም መንፈስ ቅዱስ ሊወርድበት ላለው ነገር እየተናገረ ነው ይላል ኢየሱስ ስላል ከበረ የሚለው ኢየሱስ ከሙታን በመነሳቱ በእግዚአብሔር አብ ቀኝ ሲቀመጥ መንፈሱ መጥቶ የኢየሱስ ክርስቶስን ማንነት ይመስክራል አለን መንፈሱ ስለኔ ይመስክራል አላል ዮሐንስ ወንጌል ምዕራፍ 15:26 ላይ የመንፈስ ቅዱስ አጽናኙ ወደ እናንተ በመጣ ጊዜ እሱ ስለኔ ይመስክራል ከራሱ የሚናገረው ነገር የለም ነገር ግን ከኔ ወስዶ ይነግራቸዋል እሱ ስለኔ ይመስክራል አይደለ መንፈሱ ይመስክራል ስለዚህ ውሃውና ደሙ መንፈሱ በአንድ ይስማማሉ እግዚአብሔር ስለ ልጁ የመሰከረው ነው ምስክር የማንቀበል ከሆነ እግዚአብሔርን ሐሰተኛ እናደርጋለን ነገር ግን ማቴዎስ ወንጌል ምዕራፍ 3 16 እና 17 ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ የማንን ምስክርነት ነው የምንቀበለው ስለ ራሳችን የማንን ምስክርነት እንቀበላለን የእግዚአብሔር ልጅ እንደሆንን እግዚአብሔር አብ የመሰከረ የእግዚአብሔርን አብ ምስክርነት ነው የምንቀበለው ወይስ የማንን ምስክርነት ነው የምንቀበለው ማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 26 አካባቢ ይህ የማርያም ልጅ የነ ዮሳ ወንድሞች እህቶቹ እንኳን እዚህ ያሉት የነሱ ወንድም አይደል እንዴ የአናጢው ልጅ አይደለም እንዴ ብሎ አሉት ተሰናከሉበትም ይላል የሰዎች ምስክርነት የአናጢ ልጅ ነው ኢየሱስ የአናጢ ልጅ ነው የማርያም ልጅ የነዛ የወንድሞቹ እነዛ ስማቸው የተጠቀሰው እኛ ሰፈር እንኳን የሚኖረው ያ እንኳን አናቀውም እንዴ የሚሉት ነው የእግዚአብሔር አብ ምስክርነት ግን በእርሱ ደስ የሚለኝ I have full measure of pleasure ነው የሚለው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የእግዚአብሔር ምስክርነት
ጴጥሮስ ሰዎች ለኔ ምን ይላሉ አለ አይደለ? ጌታ ኢየሱስ ሲጠይቃቸው አንዳንዱ ነቢያት አንዳንዱ ከታወቁ ሰዎች አንዱ ነው ይሉሃል አሉት። ወይ መጥምቁ ዮሐንስ ነው ይሉታል። እናንተ ስለኔ ምን ትላላችሁ ብሎ ባለ ጊዜ አንተ የእግዚአብሔር ልጅ የሕያው የእግዚአብሔር ልጅ ነህ አለው። ኦኬ እግዚአብሔር አብ ስለ ልጁ በእሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ አለው። ኦኬ ሰዎች ግን ይሄ የማርያም ልጅ የጠራቢ ልጅ ነው አሉት። እኔና ሌላውስ አሁን የሚሰማኝ ሰው ግን ኢየሱስን ማን ይላል? እግዚአብሔር አብ በሱ ደስ የሚለኝ የምወደው ልጄ ካለ እኛ የተለየ ማለት የምንችልበት መንገድ ከየት የመጣ ነው? ወይም ዛሬ ኢየሱስን የማያውቅ ሰው ኢየሱስ የእግዚአብሔር ልጅ እንደሆነ በአፉ እንዲመሰክር እግዚአብሔር ይጠብቅበታል? እግዚአብሔር ይጠብቅበታል። ለምን? በእርሱ የሚያምን ሕይወት ያገኛል ይላል። በእርሱ የሚያምን ሕይወትን ያገኛል። ለምን? በልጁ ሕይወት አለና። በእርሱ ሕይወት ነበረች። በኢየሱስ ክርስቶስ ለምታምኑ ለእናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን ጽፌላችኋለሁ አይደል የሚለው? ይሄንን ጽፌላችኋለሁ። በእግዚአብሔር የማምን እግዚአብሔር ስለ ልጁ የመሰከረ፣ በሌላ ቋንቋ የእግዚአብሔርን አብ ምስክርነት ናሊፋይ ያደረገ ነው ያ ሰው። እግዚአብሔር ስለ ልጁ ኢየሱስ ክርስቶስ የምወደው ልጄ ይህ ነው ብሎ መንፈስ ቅዱስ መስክሮ፣ ነገር ግን ሰው ኢየሱስን ሪጀክት ካደረገ እግዚአብሔርን ውሸተኛ ማድረጉ ነው። ከላይ ሳነብ ግን ከሰው ምስክርነት ይልቅ የእግዚአብሔር ምስክርነት ይበልጣል ይላል። የእግዚአብሔርን ምስክርነት አመንቀበለው ወይስ የሰው ምስክርነት ነው? ሰዎች ስለ ኢየሱስ የፔንት የሚያረጉት ፒክቸር ምንድነው? እግዚአብሔር አብ ግን ስለ ልጁ ፔንት ያረገው ፒክቸር በሱ ደስ የሚለኝ የምወደው ልጅ ይህ ነው። ለምን? በእርሱ ልጁ ያለው ህይወት አለው። ልጁ የሌለው ህይወት የለውም። ምን አይነት ህይወት ነው? የእግዚአብሔር አይነት ህይወት፣ ከእግዚአብሔር የሚገኝ ህይወት። ኦኬ ባዮሎጂ የሆነ ህይወት ሳይሆን ያ ከመንፈሱ የሚገኘው ህይወት፣ ያ ህይወት ነው። ያንን ህይወት ነው የሚያገኘው። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆነ ዘንድ ስልጣንን ሰጣቸው፣ እነርሱም ከእግዚአብሔር ተወለዱ። ህይወት ከህይወት ነው የሚወጣው። በምንም ተአምር ህይወት የሆነ ነገር ህይወት ካልሆነ ነገር አይወጣም። ህይወት በኢየሱስ ክርስቶስ ውስጥ አለ። በእርሱ ህይወት አለች። ኢየሱስን ወደ ህይወታችን ስናስገባ በኢየሱስ ውስጥ ያለው ህይወት የኛ ህይወት ይሆናል። ሃው እግዚአብሔር ስለ ልጁ የመሰከረውን ምስክርነት በመቀበል ወይም ይሄ የምናገረው ቃል የእግዚአብሔር ቃል እንደሆነ የሚቀበል ሁሉ እግዚአብሔር እውነተኛ እንደሆነ ያትማል ይላል ጌታ ኢየሱስ ሲናገር። እኔ የምናገረው ቃል ይህ ከእግዚአብሔር እንደሆነ ወይም ከእግዚአብሔር እንዳልሆነ ያውቃል ይላል። ምስክርነታችሁን አትቀበሉም ይላል። ከተቀበላችሁት ግን እግዚአብሔር እውነተኛ እንደሆነ ታትማላችሁ ይላል። ኦኬ በክርስቶስ ያለው ያ ህይወት፣ የዘላለም ህይወት በልጁ ውስጥ አለ። የእግዚአብሔር አብ ምስክርነት ያ ነው። ወንጌሉ ስለ ልጁ ስለ ኢየሱስ ክርስቶስ ነው አይደለ? ሮሜ ምዕራፍ 1 ከቁጥር 3 ጀምሮ ስናነብ እሱን ላንብብ። ይህም ወንጌል ይላል ሮሜ ምዕራፍ 1 ከቁጥር 3 ጀምሮ፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው ይላል። ስለ ልጁ ነው ይላል። ወንጌል ስለማን ነው? በኃይል ከሙታን እንደ ቅድስና መንፈስ በኃይል ከሙታን ተነስቶ ዲስፕሌይ ያደረገው እግዚአብሔር መጀመሪያ በመጥምቁ ዮሐንስ ጥምቀት ላይ የእግዚአብሔር ይህ በሱ ደስ የሚለኝ የምወደው ልጄ ነው ብሎ መስክሯል። በሞቱ መስክሯል አይደል? የእግዚአብሔር ልጅ ነኝ ብሎ መስክሯል አይደል? ሌሎቹ መስክሯል። አሁን ለምሳሌ መቶ አለቃው ይህ የእግዚአብሔር ልጅ ነበር አለ።
ይህ የእግዚአብሔር ልጅ ነበረ ብሎ ሲመሰክር እናያለን። ዮሐንስ ሲመሰክር እናያለን። ነገር ግን አሁን ከሙታን በመነሳቱ መንፈሱ የሚያሳየው ኢየሱስ ከሙታን በመነሳቱን ያሳያል። አይደለ? ገና ኢየሱስ አልከበረምና መንፈሱ ገና አልመጣም ይላል። ኢየሱስ ዮሐንስ ወንጌል ምዕራፍ 7 37 ላይ፣ ሮሜ ምዕራፍ 1 3 ላይ ግን የእግዚአብሔር ምስክርነት ከሙታን በማስነሳት ነው ያሳየው። በጣም በሚያስደንቅም ብቻ ሳይሆን በጣም በሚያስፈራም መልኩ የእግዚአብሔር ልጅ እንደሆነ መስክሯል። ምን ይላል? በስጋ ከዳዊት ዘር ነው ይላል፣ እንደ ቅድስና መንፈስ ግን ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ስለዚህ በኃይል የእግዚአብሔር ልጅ እንደሆነ ዲስፕሌይ አድርጓል። ያ የመንፈሱን ምስክርነት ነው አለ። የእግዚአብሔር ልጅ እንደሆነ ምስክርነቱ ነው። ስለዚህ በውሃው በደሙና በመንፈሱ ምስክርነቱ ጎልቶ ይታያል። ውሃው early attestation ወይም early ገና በውሃ ህዝቡን ሲያስተዋውቅ ነው። በሞቱ ላይ ግን ሲሪየስሊ የእግዚአብሔር ልጅ እንደሆነ በደሙ ህዝቡን የሚዋጅ እንደሆነ ለማሳየት ነው። ነገር ግን በመንፈሱ የሚያሳየው ግን ከሙታን በመነሳት የተናገረው ያ እሱ የተናገረው ቃል መጀመሪያ እግዚአብሔር የመሰከረው ምስክርነት ከሙታን በመነሳት የማረጋገጥ ነው። በጣም በሚገርም ሁኔታ ያረጋገጠበት ነው። ያንን በማመን ሰው ወደ ህይወት ይገባል፣ ወደ ዘላለም ህይወት ይገባል። ያንን ሪጀክት ሲያደርግ ግን እግዚአብሔር ስለ ልጅ የመሰከረው ምስክርነት ስላልተቀበለ እግዚአብሔርን ውሸተኛ ያደርጋል። እግዚአብሔርን ውሸተኛ ማድረግ አይቻልም። እና እግዚአብሔር እናመሰግናለን። በሚቀጥለው ሳምንት ከዚህ የተረፈውን ለመናገር ሞክራለሁ። ነገር ግን ምዕራፍ አራትን በሁለት ሴሽን ለመጨረስ ሞክራለሁ። እግዚአብሔር እናመሰግናለን። እግዚአብሔር አባቶ እናመሰግናለን። በኢየሱስ ክርስቶስ ውስጥ ያለው ህይወት በእኛ ህይወት ውስጥ ይብዛ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ተብሎ እንጻፈ። በእኛ ህይወት ውስጥ የኢየሱስ ህይወት ይብዛ። ኢየሱስ በእኛ ህይወት ውስጥ ክብሩ ይገለጥ። በሄድንበት ኢየሱስን ለማሳየት የሚያስችል በአንተ ፊት የሚጠና ከአንተ ጋር የሚቀራረብ ክብሩን የሚሞቅ ህይወት ይሁንልን። በጌታ በኢየሱስ ስም እናመሰግናለን። አሜን።